በአራቱ ማቅጣጫ እየተካሄደ ያለው ጊያ አሁን የቀጠለ ሲሆን በደወሎ ዞን ወረዳ የሚልሻ ጽፈት ቤት ኃላፊ መገደሉ ተሰማ ዛሬ በድሩ ዋዜማ ላይ ሁነን ሳይሆን ያነ ትግሉን ሀብለን ስንጀምር ብቸኛ አማራጫችን ማሸነፍ ብቻ መሆኑን አምለን አምነን ተማምለን ነው የወጣ ነው አብይ አህመድ ወይ ድርድር ሲያምር ቀዳር ሲሉ የአማራ ፋኖ በወሎ ተናገሩ ይህንም በተመለከተ ሰፊ መረጃ ይዘናል ከጨፍ ኦሮሚያ የሾለከው አስደንጋጭ የኮሪደር ልማቱ ግብም መረጃው ደርሶናል ጤና ስጥልን ክቡራን የቻናላችን ሁለቱም ቤተሰቦች በያላችሁበት የአለም ዳርቻ ሰላምታችን ድረስ እያለን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ በደብ ወሎ ዞን የተንተ ወረዳ የሚልሻ ጽፈት ቤት ኃላፊ መገደሉ ተሰምተዋል የተንተ ወረዳ የሚልሻ ጽፈት ቤት ኃላፊ በትናንትና ሁለት ማርፈጃውን ከአጅባር ከተማ ውስጥ መገደሉን ነው ለማወቅ የተቻለው በሚልሻ ጽፈት ቤት ኃላፊው ላይ እርምጃውን የወሰዱት በአማራ ፋኖ ወሎ እዝ የልጅ እያሱ ኮር ፋኖች መሆናቸውንም ለጣቢያችን የደረሰው መረጃ አመላክታል ይበንዲ ለም አብይ አህመድ ሆይ ድርድር ሲያምር ይቀራር ሲሉ የአማራ ፋኖ ቦሎ ተናግረዋል ዛሬ በድል ዜማ ላይ ሆነን ሳይሆን ያኔ ትግሉን ሀብለን ስንጀምር ብቸኛ አማራጫችን ማሸነፍ ብቻ መሆኑን አምነን ተማምነን ነው የወጣ ነው ይህንን ስንል ድርድር ስንጠየፍ በምክንያት እንጂ በድፍኑ አይደለም ለትግል የወጣ ነው በሀገራችን ባይተዋር ሁነን ፍጹም ሰላም አተን በአጠቃላይ ህልውናችን አደጋ ላይ ስለወደቀ ነው የህልውና አደጋ ህገ መንግስት ተቀርጾለት መዋቅራዊ መንግስት መር በመሆኑ ስርአቱን ከመገርሰስ ውጭ ሌላ አማራጭ እንደሌለን ሞተን የፈተን ነው ሀቅ መሆኑን በመገንዘብ ነው ስለሆነም በአማራ ህዝብ ላይ ዘር ማጥፋት እየፈጸመ ያለው የአብይ አህመድ የኡነግ ብልጽግና መንግስት ለህሉና እየታገለ ባለው የአማራ ፋኖ ትግል ጣረሞት ላይ መሆኑን መሸነፉን ስለተረዳ ሴራና ሀሰተኛ ፕሮፓጋንዳ ላይ ተጠምዶ ይገኛል በመሆኑ መላው የአማራ ፋኖ ህዝባችን ይህንን ያገዛዙን የጣረሞት የሽንፈት መንገድ በመረዳት ና በመገንዘብ ሙሉ ትኩረቱን ትክሉ ላይ እንዲያደርግ ስንል መልእክታችን እናስተላልፋለን ብለዋል ይበንዲ እንዳለም ከጨፌ ኦሮሚያ የሾለከው አስ ደንጋጭ የኮሪደር ልማቱ ግብም እንደሚከተለው አዘጋጅ ተነዋል በኮሪደር ልማት ስም የምንሌክ ሰፋሪዎችን ነቅለን የአባገዳ ልጆችን እንተካለን አብይ አህመድ ለኦሮሚያ ባለስልጣናት ከተናገረው መካከል ነው የኮሪደር ልማት ማለት የአዲስ አበባን ህዝብ በተለይ አማራውን ከነባር አካባቢው አጽድተው የኦሮሞ ማንነት በምትኩ ለማስፈር በጭንበል የተሸፈነ የሴራ ፕሮጀክት ነው በየአካባቢው አብረው ለሚነሱ የኦሮሞ ማንነት ያላቸው አባላት በውስጥ ሁለት ምርጫ ተሰጥቷቸዋል አንድ በቅርብ የተሻለ ተለዋጭ መኖሪያ መስጠትና ከተሰራ በኋላ ወደ ነበሩበት ሰፈር መመለስ ለነሱ በድብቅ የተሰጣቸው ምርጫ ነው እንደ መረጃ ምንጫችን በቁጥር አነስተኛ ቢሆኑም አብሮ እንዲነሱ የተፈለገው ፈረሳው ማንነት ተኮር ጋር ግንኙነት የሌለው ሁሉንም የሚነካ የልማት እቅድ አድርጎ በማህበረሰቡ አይምሮ ለመሳን ነው እንደ መረጃ ምንጫችን ይህንን ቀድመውኑ የውጭ አልሚዎች ይሰሩታል ተብሎ የአካባቢው ነባር ባህል ነዋሪዎችና ዲሞግራፊ ሳይቀር በነበረበት አዘምኖ አሻሽሎ የመስራት እቅድ ቀድመውኑ በኢህአዲግ ዘመን የነበረ በሀሳብ ደረጃ እንደነበር አስረድተው አሁን ምንም ማስተር ፕላን ያልወጣለት ፕሮግራም ያልተያዘለት በችኮላ ማፍረስ ና ነዋሪውን ተሎ የመቀየር አላማ ይመጣው አሁን እየታየው ባለው ያልተጠበቀ የፋኖ እንቅስቃሴ እንደሆነ አድርሰው ና በመሆኑም የአዲስ አበባ መነሳት ካለብህ ሰአቱ አሁን ነው የፋኖ እንቅስቃሴን ብቻ መጠበቁ መፍትሄ ባለመሆኑ ራስን ማዳን አለብህ አንድ በአንድ በተረኞች ተበልተ ከማለቅ በፊት ተነስ ሲሉ የመረጃ ምንጮቻችን መልክቱን አድርሰው በሌላ በኩል አገዛዙ ንጹሀንን እየጨፈጨፈ ንብረትም እየወደመ ነው የኦነግ ብልጽግና አገዛዝ በዙፋን ጠባቂ ሰራዊት መቀመጫ ቆቦ ከተማ ማ ሆርማት ያደረገ መድፍ ወደ ተኩለሽና አካባቢ በማስወንጨፍ በዋ ሚካኤል ንጽዋንና ከብቶች ላይ ከባድ ጉዳት አድርሰዋል በዘፈቀደ እየተወነጨፈ ያለው መድፍ በዋ ሚካኤል የሚባል የራያ ቆቦ ቀበሌ ላይ ስድስት ህጻናት ያቆሰለ ሲሆን አስራ ስምንት ከብቶችንም ገሏል ከንጽዋን ሞት በተጨማሪ አገዛዙ ተቋማቶችን እያወደመ ያለ ሲሆን ሰሞኑን ራያ ቆቦ አዋስ ጤና ጣቢያ በወርቄው ባንዳ በካሪስ ጎቤ እየተመራ ሙሉ ለሙሉ አውድመው መድኃኒትና አጠቃላይ ንብረቱን ጭነው በመውሰድ ተስፋ የቆረጠው የአገዛዙ ከፍተኛ አመራሮች ጋር ሀገር በመሆን ለግል ጥቅማቸው እንደዋሉት ለማወቅ ተችሏል እየወደሙ ካሉ ጤና ጣቢያዎች እየወደሙ ካሉ ጤና ጣቢያዎች ና ትምህርት ቤቶች በተጨማሪ የማህበረሰቡን ስቆች የሚዘርፉት ዘርፈው የተረፈውን በማውደም ህዝባችንን የበቀል ዱላቸውን እያሳረፉበት ይገኛል በመሆኑም ሁለንተናዊ ጥቃታችን ይሁን ሞታችን የሚቆመውና ና ዘላቂ መፍትሄ የሚመጣው በጀመር ነው የህልውና ተጋርኖለው ና የአማራ ህዝብ እንደ ህዝብ በመቆም ተጋርለውን እስከ ድል አጠናክሮ ማስቀጠል ይኖርባት ይኖርበታልም ብለዋል በሌላ መረጃችንም በአማራ ህዝብ ላይ ይፋይ ጦርነት አውጆ በምድርና በአየር ሀይል ጭምር አረመናዊ በሆነ መልኩ ሁሉን አቀፍ ጥቃት እየፈጸመ በሚገኘው የኦህዴድ ብልጽግና አገዛዝ ተይዘው በቃልቲና በቂሊንጦ ማረሚያ ቤቶች በግፍ ስር ላይ የሚገኙ በሽብር ወንጀል የፈጠራ ክስ የተመሰረተባቸው አማራዎች የጥቅምት ስድስት በፌራ ከፍተኛ ፍርድ ቤት የነበራቸው የችሎት ውሎ በተመለከተ መረጃውን እናጋራችሁ የለቱ ዳኞች ያቆም መኩሪያ ጌትነት መዲና ፈይሳ በዳዳ ከሳሽ የፌዴራል ጠቅላይ አቃቢ ህግ መንበር አንድነት ና አብይ መርዕድ በችሎቱ ተገንተዋል ከተከሳሽ ጠበቆችም ሰለሞን ገዛህኝ ሄኖ ካክሊሉ ቤተ ማርያ ባለማየው ና ታለመ ግዛቸው ቀርበዋል ተከሳሾች በነ አውል አብዱልቀዳር ሀሰን አብዱልቀዳር ወንድማማቾች የክስ መዝገብ ሁለት ሰዎች መዝገቡ ተቀጥሮ የነበረው የክስ መቃወሚያ ብይ ለመስጠት ቢሆንም አልደረሰም በመባሉ ለቀጣይ ሳምንት ማክሰኞ ተለዋጭ ቀጠሮ ተሰጥተዋል በነ ሙሉነ አይተንፍሱ የክስ መዝገብም ከማረሚያ ቤት አራት ተከሳሾች ና በዋስ ተፈተው በክርክር ላይ ከሚገኙ ሁለት ተከሳሾች መካከል አንድ በድምሩ አምስት በችሎቱ ተገንተው ሂደቱን ተከታትለዋል መዝገቡ ተቀጥሮ የነበረው የክስ መቃወሚያ ብይን ለመስጠት ነበር በመሆኑም ችሎቱ በተከሳሾች በኩል የቀረበውን የክስ መቃወሚያ ውድቅ በማድረግ የእምነት ክደት ቃል ለመስማት ተለዋጭ ቀጠሮ ለመስጠት ፍላጎት ቢያሳይም በጠበቆችና በተከሳሾች በኩል አሁኑኑ ዝግጁ ሲሆን በማለታቸው ወንጀሉን አልፈጸምንም ጥፋተኛም አይደለንም በማለት የእምነት ክደት ቃላቸውን ሰጥተዋል በከሳሽ አቃቢ ህግ በኩል ቀሪው ተከሳሽ ባልተገኘበት የእምነት ክደት ቃል መሰጠት የለበትም ይልቁንስ ፖሊስ በችሎት ያልተገኘውን ተከሳሽ ይዞ እንዲቀርብና ና በእለቱ የእምነት ክደት ቃል እንዲሰጥ ቢደረግ በሚል መከራከሪያ የቀረበ ቢሆንም ተቀባይነት አላገኘም ተከሳሽ ሙልነህ አይተንፍሱ የእምነት ክደት ቃሉን በሚሰጥበት ወቅትም የዚህ የሽብር ክስ አላማ እኛን ማሸማቀቅ ና ቤተሰቦቻችን መበተን ነው ለዚህም ከሳሽ አቃቢ ህግ እንኳ ሰላም ደስ አለ በማለት ሲናገር በአቃቢ ህግ በኩል የተቃውሞ ድምጽ ተሰምተዋል በመጨረሻም በችሎቱ ያልተገኘው ተከሳሽ በፖሊስ ተይዞ እንዲቀርብ በሚል ለጥቅምት 19 2017 ተለዋጭ ቀጠሮ ተሰጥቶታል በነ ዶክተር ቴድሮስ የክስ መዝገብ ሁሉም አምስት ተከሳሾች ከቃሊቲ ና ከቂሊንጦ ማረሚያ ቤት በችሎት ተገንተዋል በቀድሞ ችሎት መዝገቡ ተቀጥሮ የነበረው የክስ መቃወሚያ ብይን ለመስጠት በመሆኑ በተከሳሾች ና በጠበቆች በኩል የነበረው የክስ መቃወሚያ ውድቅ በመደረጉ የእምነት ክደት ቃል ለመስጠት ተጨማሪ ሌላ ቀጠሮ አያስፈልግም በማለት ተከሳሾች የእምነት ክለት ቃላቸውን ሰጥተዋል የእምነት ክለት ቃላቸውን ሲሰጡም አማራ ማንነታቸው እንደ ወንጀል ተቆጥሮ በግፍ እስር ላይ እንደሚገኙ ገልጸዋል ተከሳሽ አሮን ትርፌ ከተናገረ መካከል የሚከተለውም ይገኝበታል አሮን በግፍ እስር ላይ የሚገኘው በሁለት መሰረታዊ ምክንያቶች መሆኑን ጠቅሷል ይኸውም አማራነቱ እንደ ወንጀል በመቆጠሩና የኦህዴድ ብልጽግና አገዛዝ በአማራ ህዝብ ላይ እየፈጸመ ያለውን የዘርፍ ና ሁሉን አቀፍ ጥቃት ከጨፍጫፊው ስርዓት ጎን ተሰልፎ ባለመደገፉ በሸዋ መናገሻ አዲስ አበባ ተወልዶ በማደጉና በአዲስ አበባ ህዝብ ላይ በአገዛዙ እየተፈጸመ ያለውን የአ ጥቃስ ና የዲሞግራፊ ለውጥን በጽኖ በመቃወም መሆኑን ገልጸዋል በመጨረሻም አማራ መሆን አዲስ አበበኝነትም ወንጀል ሊሆን አይችልም አይደለምም በማለት ተናግረዋል ዶክተር ቴድሮስ ሀይለማርያም በበኩሉ በአማራነቱ ምክንያት በአገዛዙ በግፍ ስር ላይ እንደሚገኝ ተናግረዋል በአቃቤ ህግ በኩል የቀረበው ክስ የፈጠራ ክስ መሆኑን የገለጸው ዶክተር ቴድሮስ የአማራ ጥያቄዎች በሰላማዊ የፖለቲካ ትግል የፖለቲካ እንዲፈቱ እየታገለ ባለበት ተይዞ በስር ላይ እንደሚገኝ አክለዋል በመጨረሻም ስርዓትና ስርጭቱን ተቆጣጥሮ ነጻነቱን ከገፈፈው ፍርድ ቤት ምንም አይነት ፍትህ እንደማይጠብቅም ተናግረዋል እስክንድር ሽፈራው ደግሞ እንስሳት እንኳን ስማላቸው ተገደሉ የተባሉ ሰዎች ስም ዝርዝር ባልቀረበበት ሁኔታ ይህንን ክስ ብሎ መቀበል አሳፋሪ ነው ሲል ክሱንም ተቃውሟል ብርሃኑ ስለ ሽም ወንጀሉን አለመፈጸሙንና ጥፋተኛም አለመሆኑን ከመግለጹ በተጨማሪ ጥፋቱ ሳይነገረው በቂሊንጦ ዞን አምስት በተባለ ቅጣት ቤት መታሰሩን በመጥቀስ አቤቱታ አቅርበዋል ከማረቢያ ቤት አስተዳደር በችሎት የተገኙት ኢንጂነር ኢብራሂም በበኩላቸው የቅጣት ቤት የለም እንደ ማንኛውም እስረኛ ምደባ የተሰራለት መሆኑን በመናገር ከእውነታ በ መቃረን አስተባብለዋል ተከሳሾች ለጥቅምት 19 እንዲገኙ ቀጠሮ ተሰጥቷል በኔርዳኖስ አለም ክስ መዝገብ 11 ሰዎች በችሎት ተገንተዋል መዝገቡ ተቀጥሮ የነበረው የክስ መቃወሚያ ብይን ለመስጠት ቢሆንም አልደረሰም በመባሉ ለጥቅምት 20 ተለዋጭ ቀጠሮ ተሰጥቶታል በነ ሰለሞን ፍቃዱ ጣሴ የክስ መዝገብም ተከሳሾች ጥቅምት አምስት ቀርበው በይደር በተቀጠሉት መሰረት በችሎት የተገኙ መሆናቸው ታውቋል በነ ዶክተር ሰን አሰፋ የክስ መዝገብ 23 ሰዎች ተከሳሾች ጥቅምት አምስት በፌዳ ከፍተኛ ፍርድ ቤት ቀርበው ለጥቅምት 13 ተለዋጭ ቀጠሮ ቁጥሩ ተሰጥቷቸዋል በእለቱ የተወሰኑት ተከሳሾች በችሎት አለመገኘታቸውም ተገልጿዋል በተያዘም ጥቅምት ስድስት የፌዴራል ጠቅላይ አቃቤ ህግ ቀጠሮ የነበራቸው ቢሆንም በተደጋጋሚ እንደተደረገው ሳይወስዷቸው ቀርተዋል ተከሳሾች በማይገኙበት በጠበቆች መቅረብ ብቻ ነው ጠቅላይ ፍርድ ቤቱ ክስ ይሻሻል አይሻሻል የሚለውን ጉዳይ እየተመለከተ መሆኑ የተገለጸው በተመሳሳይ ተከሳሽ ወንድማገኝ በርጋና ባልቻ ጥቅምት አምስት በፌራ ከፍተኛ ፍርድ ቤት ቀርቦ በክስ መቃወሚያ ላይ ብይን ለመስጠት ለጥቅምት 11 ቀጠሮ መሰጥ እንደተሰጠቱ ይታወቃል ከውጭ ወደ ገኘናቸው መረጃ ቀናት ዘለንስኪ የሩሲያ ማሸነፍ ያስችላታል ያሉትን የድል ቅድ ለፓርላማ ይፋ አድርገዋል የዩክሬን ፕሬዚዳንት ዘለንስኪ አነጋጋሪውንና ሲጠበቅ የነበረውን የድል ቅድ በፓርላማው ቀርበው ይፋ ማድረጋቸው ተገልጸዋል ፕሬዚዳንቱ ይፋ ያደረጉት የድል ቅዱ አምስት ነጥቦችን ያካተተ ነው ተብለዋል ዘለንስኪ አነጋጋሪውና ሲጠበቅ የነበረውን የድል ቅድ በፓርላማው ቀርበው በትናንት ሁለት ይፋ ማድረጋቸውን ኪቭ ኢንዲፐንደንት የተባለው የሀገሪቱ የዜና ድረገጽ ዘግቧል እንደ ዘገባው ከሆነ እቅዱ አምስት ነጥቦች ያሉ ሲሆን ሲሆን የተወሰኑ ክፍሎች አሁንም ሚስጥራዊ ናቸው ይህ እቅድ ዩክሬን የኔቶ አባል እንድትሆን ግብዣ እንዲቀርብላት በሩሲያ መሬት ላይ ጥቃት መፈጸም እንድትችል እንዲፈቀድላት ዩክሬን ያልሆነ ጥቃት መከላከያ እንዲኖራት የኢኮኖሚ ትብብርና ከጦርነት በኋላ የዩክሬን ጦር በኔቶ ተጠባባቂ ጦር ውስጥ እንዲካተት የሚሉ ነጥቦችን ያካተተ ነው እቅዱ አሁንም ይፋ ያልሆኑ ሶስት ሚስጥራዊ አጀንዳዎች እንዳሉት ዘገባው ጠቅሰዋል የገዢ ፓርቲ የፓርላማ ተወካይ የሆኑት ዴቪድ አርካሚኒ ሚስጥራዊ ጉዳዮች ለተቀናቃኞቹ ይቀርባሉ ብለዋል እቅዱ ተቀባይነት የሚያገኝ ከሆነ ከጥርጣ ዓመት ሳይዘገይ ጦርነቱ ማቆም እንችላለን ሲሉ ፕሬዚዳንት ዘለንስኪ የዩክሬን ጦር አዛዥ ኦሌክሳንደር ሲርሲክ የወታደራዊ ደህንነት ኃላፊ ኬርሉ እና ምዕራባያን ዲፕሎማቶች ባሉበት ተናግረዋል የኔቶ አባልነት ግብዣው ከዝርዝሮች በቀዳሚነት የተቀመጠ ነው ተብለዋል ኪቭ ኔቶን ለመቀላቀል ጥያቄ ያቀረበችው መስከረም 222 ቢሆንም እስካሁን ከአጋሮቿ ግልጽ ምላሽ አላገኘችም ዘለንስኪ እርምጃ መውሰድ ያለበት አሁን ነው ብለዋል ሁለተኛው ነጥብ ጦርነቱ ወደ ሩሲያ ምድር መሳብ አስፈላጊነትን የሚያወሳ ሲሆን ሶስተኛው ነጥብ ደግሞ ሚስጥራዊ ክፍል ያለው ዩክሬን ያልሆነ የጥቃት መከላከያ ነው ዩክሬን ወደፊት ከሚፈጽሙ ጥቃቶች ራሷን ለመከላከል የሚያስችል አጠቃላይ ዩክሬን ያልሆነ የመከላከያ ማቀፍ በግዛቷ እንዲኖር ሀሳብ አቅርባለች ዩክሬን በዚህ የድል እቅዷ ከአሜሪካና ና ከአውሮፓ ህብረት ጋር በመሆን የተፈጥሮ ሀብቷን ለመጠቀም ና ግዙፍ ና ልምድ ያለው ጦር በኔቶ ውስጥ እንዲሰባራ ሀሳብ አቅርባለች ሩሲያ በ222 የጀመረችው ልዩ ወታደራዊ ዘመቻ 32 ወራትን ያስቆጠረ ሲሆን አሁንም ቀጥሎ እየተካሄደ ነው ሩሲያ በምስራቅ ዩክሬን ያሉ አራት ግዛቶቿን ሙሉ በሙሉ የራሷ የማድረግ እቅድ እቅድ እንዳላ ስትገልጽ ዩክሬን በአንጻሩ የሩሲያ ኃይሎችን ከግዛቷ እንዲወጡ ትፈልጋለች የሁለቱ ወገኖች ፍላጎት የተራራቀ በመሆኑ ምክንያት ጦርነቱን በሰላም ለማስቆም የተደረጉ ጥረቶች አልተሳኩ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ መረጃዎች እነዚህ ናቸው ቻናሉን ሰብስክራይብ ቪዲዮቻችን ላይክ በማድረግ ቤተሰብ እንደትሆኑ በአክብሮት እንጠቃለን ጤና